እንግዲህ በዓሉ በዚህ መልኩ ሞቅ ሞቅ እያለ ይገኛል። አሁን ደግሞ ከኔ ጋር ሶስት እህቶች ይገኛሉ። እንኳን አደረሳችሁ መልእክታቸውን ያስተላልፋሉ። እንኳን አደረሳችሁ። እንኳን አብሮ አደረሰን። በዓል እንዴት ነው? ቆንጆ ነው። እስኪ አንቺ ደስ ይላል። ጥምቀት ምን ይመስላል? በጣም ቆንጆ ነው። ደስ ይላል። ከሌላው ጊዜ ምን የሚለይ ነገር? ለየት ያለ የበዓሉ ድባብ፣ የሰው ሁሉ ነገሩ ደስ ይላል። እሺ፣ አንቺ ጋር ስለኝ ነበር። እሺ፣ ለኢትዮጵያ ሕዝብ ሁሉ እንኳን ጥምቀት አደረሳችሁ ብላለሁ። አንቺ ጋርስ? በጣም ደስ ይላል በዓሉ። ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ጥምቀት በዓል እንኳን አደረሳችሁ። መልካም አውደ ዓመት። አሜን አሜን። በጣም ነው የምናመሰግነው። በዓሉ የሰላም የፍቅር ይሆንልን። እሺ፣ ለእናንተም እናመሰግናለን። እዚህ አካባቢ ከእናንተ ጋር ተወልዶ አድጎ ይህንን በዓል በየዓመቱ እያከበረ ያለ ነገር ግን አሁን ላይ ሰፈር ለቆ በተለያየ ምክንያት ያለ በዓሉን ጠብቆ ሁሌ እዚህ መጥቶ አብሯቸው ያሳልፋል። አንደኛው እኔ ነኝ። ለምሳሌ ማን ነው? ለምሳሌ እዚሁ አካባቢ ነው የምሰራው። ምን አሁን ላይ ከአባዱ በኩል እንደርሶን ይድናል። ግን ጓደኞቼን ስላሉት ቅር ይልሻል። ይሄው ነገር አላረግም ብትም የውስጥሽ እንትን ስለሆነ ቅር ስለሚልሽ የዛሬ ዓመት ሆኖ እዚህ አካባቢ ያሉት ሁሉ ምዞ ክርስቲያኑም ሙስሊሙም በጣም ትንሽ ቅር ተሰኝቷል። ለምን ሁሌ በዓመቱ ዓመት እዚህ ጋር አዳዲስ ነገር ስለሚጠብቁ። ግን ሁላችንም ከየቦታው ነው የመጣ ነው ከተለያየ ቦታ። ግን እኔ አንደኛው ነኝ የቤት ከለቀቁ ሰዎች ማለት ምን ለው ኢትዮጵያ ለሙስሊሙ ለክርስቲያኑም ለሁሉም እግዚአብሔር እንኳን አደረሳችሁ። አገራችን ኢትዮጵያ እግዚአብሔር ይባርክልን። በጣም እንወዳችኋለን፣ እናከብራችኋለን። እናንተም እዚህ ጋር መጣችሁ ለጠየቃችሁን እንትን ለመጀመሪያችን ነው። በጓደኞች ስም ሆኜ እኔ አመሰግናለሁ። በጥምቀት ዙሪያ ላይ እኛን ሲረዱ የነበሩት ሃይማኖት ለይቶ አይደለም። ፕሮቴስታንቶች ሲረዱን ነበረ፣ እስልምና እምነት ተከታዮች ሲረዱን ነበረ። ሁሉም እዚህ ጋር እየገለጹልን ያሉት ሀገራዊ በዓልን ብለው ነው፣ ፍቅራቸውን ነው እየገለጹን ያለን ነው። እኛም እምነታችንን አጥብቀን ቀጥሎ በሀገራችን ልጸርተን መኖር ነው የምንፈልገው ነው። ሰበን እንዳማረብን ባውዳመቶ ፍቅሪያት ነብብን። በድጋሚ እንኳን ለጥምቀት በዓል በሰላም አደረሳችሁ። ወደ ሁለተኛው ዙር ውድድር ደርሰናል። ሁለተኛው ዙር ውድድር በሊሳክ ሪዞርት ረዥሙን ደረጃ ሮጦ የመውጣት ውድድር ይሆናል። ደረጃው ላይ ሁለት ነገሮች አስቀምጠንላችኋል። የመጀመሪያው ሸንኮራ ነው። ሸንኮራውን በልቶ ማለፍና እሱን አልፎ ደግሞ ፕሪሙን ማግኘት ይሆናል። ተለያይቶ ማለፍ አይቻልም። ሁለቱም ሶስቱም ግሩፖች እርስ በርስ ተጠባብቀው ነው ውድድሩን ማሸነፍ ያለባቸው። መጨረሻ ላይ አንደኛ የወጣው ተወዳዳሪ የውድድሩ አሸናፊ ይሆናል። ግሩፕ ተነጣጥሎ መሄድ አይችልም። እስኪ እንግዲህ ማን እንደሚያሸንፍ እናያለን። አብራችሁን ቆዩ። ፕሪም ግሩፕ አልሞሪካ እኛ ሰላም ሰላም ሎሚ 10 ሺህ ብር ተሸላሚ የሚሆነውን ቡድን የምናይ ይሆናል። በድጋሚ አብራችሁን ቆዩ። እኛ ነን ያሸነፍነው። የአብዲ ኦሪንቴሽን ሰምተው የአብዲ ኦሪንቴሽን ሙሉ ነው ሲባል አንዳንዱን ይብሉት ብሎ እናንተ ኦሪንቴሽን አሰብ እታች
ጋር የነበረው ቆይታ በጣም ደስ የሚል ነበር። ከውድድሩ መነሻ እስከ ሸንኮራው ድረስ ያለውን ተከታትያለሁ። ሸንኮራውን ጥለው አልፈዋል አልሞሪካ ግሩፖች። ሎሚዎች ግን ሎሚና ፕሪም ግን ጨርሰው ነው ያለፉት። አንቺ ጋርስ ምን ይመስል ነበር? እኔ ጋር ፕሪም እንግዲህ አልሞሪካዎች እዚህ መጥተው 3-3 በ ደንቡ መሰረት 3-3 ወስደው ሁለቱም ጨርሰዋል። እኔ ጋር ያለው ይሄ ይመስላል። እንግዲህ ማን አሸናፊ ነው የሚሆነው? እንግዲህ በውድድሩ ደንብ መሰረት ሁሉንም ጨርሶ መምጣት ስለሆነ ሎሚ ግሩፕ አሸናፊ። ለሁለተኛ ጊዜ ማሸነፍ አይከብድም? እስቲ ለምንድን ነው አለኛ? አዎ በብዙ ጭቅጭቅ ነው ያለፋችሁት። ነገር ግን ደሙ ስለተከተላችሁ አሸናፊዎች ነው። እኛ የውድድሩን ህግ እንጠብቅ ብለን ነው እንጂ ተሳሳቸው ነበር ምን ነው እንጠብቅ እኮ ያቅጣ። እንደውም ናሁም ግን በጣም የሚገርም ልጅ ነው። እስካሁን ራሱ ትንፋሻችሁ ማቆም አልቻላችሁ፣ በጣም ደክሟችሁ። እንደ ደረጃው ሰባ ደረጃ እዚህ አይደለም በሰባ ደረጃ ነው። እስማ አስቢ፣ በጥንቀት ምድር እንደዚህ መሮጥ ይከብዳል። አጃል ሜዳ እጄ ባሮር ትሻል ነበር። እንኳን ለጥምቀት በዓል በሰላም አደረሳችሁ። እንኳን ለጥምቀት በዓል በሰላም አደረሳችሁ። በዚህ አጋጣሚ ለመላው የኢትዮጵያ ሕዝብ የሰላም የፍቅር ጊዜ እንዲሆንልን እመኛለሁ። ሀገራችንን ሰላም ያርግልን። በዚህ ሰዓት በየቦታው ላይ የምንሰማቸው ነገሮች ትንሽ የሚከብዱ ናቸው። ሁሉ ነገር ተረጋግቶ ባህልን በደስታ የምናሳልፍበት ምርጥ ጊዜ እንደሚመጣ እርግጠኛ ነን። እግዚአብሔር እንግዲህ ውድድሩ ህግ አላከበራችሁም ተብላችሁ ተሸንፋችኋል። ምን ተሰማው? ህግ ወጡት። እግዚአብሔር ይመስገን ደስ ብሎኛል። እኔም ደስ ብሎኛል። ለምን ሙሱ ከኔ ጋር ስለሚሄድ ችግር ቢራም ከኔ ጋር ስለሚሄድ ችግር አለን ነው የምንሄደው። ችግር አይ ውድድሩ ደስ ይል ነበር፣ ግን ያሳሳቱን እታች ላይ አንድ ሸንኮራ ሁለት ሸንኮራ የምትባለው ነገር ነች እንጂ ሁለት ሸንኮራውን እዚህ መጥቼ ያረፍኩበትን በልቼ በመጣለም ጉልበትም ይሆን ነው። እውነት ነው፣ እውነት ነው። ያው ግን ምን ማልሰማችሁም ለሶስተኛው ዙር እንዘጋጃለን። እሺ፣ ለመላው የኢትዮጵያ ህዝብ እንኳን ለጥምቀት በዓል በሰላም አደረሰን። በሀገር ውስጥም ሆነ ከሀገር ውጭ ላላችሁ ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ። ቀሪው ጊዜ የሰላም የፍቅር የይቅርታ የመተሳሰብ እንዲሆን እመኛለሁ። እንዴት ነው በመሸነፍ ታዲያ ሪከርድ መስበር ምን ይመስላል? የመጀመሪያውን እንኳን አሜን ብለን ተቀብለናል። ሁለተኛው ግን ሸንቀጥ ስለምንል ኦኬ፣ ለዛ ነው። አዎ፣ እንደውም ሎሚ ትንሽ ወሰፋ ሰፋ ያሉናቸው እና በሩጫ ምን ቀድመን መስሎን ነበር። እንደውም እናንተ ነበራችሁ ቁመት ነው አሜን እንዳለ እንግዲህ አብረን እንሄዳለን ወደ ኦፍ ኮርስ ቤት በራት ነው ሰውሻጭ ሊዱ አንቺ ነበር አይደል? ታስበለ እሷን ያስበላችኝ ነው። አንቺ አከብደ ነበር በጣም ብቻ። ለሶስተኛው ዙር ግን ተዘጋጅ። በጣም ለመላው የክርስትና እምነት ተከታዮች መልካም የጥምቀት በዓል ይሁንላችሁ። ላለው መልካም በዓል። አበበን እንዳማረብን ባውዳመቶ ፍቅሪያት ነብብን። ፕሮግራማችን እንግዲህ ያለ ከእናንተ ጋር ቆይታውን እያደረገ ይገኛል። አሁን ደግሞ ሶስተኛው ዙር ላይ ደርሰናል። የፊልም ርዕስን በአክቲንግ የማሳየት ውድድር ይሆናል። ውድድሩን የሚጀምሩልን እነ ብሩክቲ ይሆናል ወይም አልሞሪካ ግሩፕ። አይ ደም ዘለነሷ አቀላ ለኛ ያቋል።
ዩቲዩብን ሰብስክራይብ ላይክ ሼር ኮሜንት በማድረግ ቤተሰብ ይሁኑ።